بسم الله وولد ومنفس قدوس أهدو أملاك آمين يكن ناون منفس بوست إي أدس سماين النامدرن يميتاين نايمايتايون ሁሉን የፈጠረህ የመላእክት አምላክ የሰራዊት አምላክ የነቢያት አምላክ የሐዋርያት አምላክ የጻድቃን አምላክ የሰማይታት አምላክ የደጋጎች አምላክ የቅዱሳን አባቶች አምላክ የቅዱሳት እናቶች አምላክ የኛ ሁሉ አምላክ አንተ የጌቶች ጌታ አንተ ነገስታት ንጉስ አንተ ሃያላን ሃያል አንተ የክቡራን ክቡር አንተ የልዑላን ልዑል አንተ የቅዱሳን ቅዱስ የአማልክት አምላክ እግዚአብሔር ሆይ የቀናውን መንፈስ በውስጤ አድስ ለዚህ ሰዓትም ስላደረስከን ስምህ ከዘላለም እስከ ዘላለም የተመሰገነ ይሁን በልብ መታሰብህ በቃል መነገርህ በቅዱሳን መላእክት መመስገንህ በእኔም በባሪያህ በወንዶችም በሴቶችም በልጆች ሁሉ ዘንድ ስምህ የሰማሃሪ ወመስተሳህል ያልከው ቅዱስ ስምህ የተመሰገነ ይሁን የድንግል ማርያምን ፍቅሯን በልቦናችን ጣዕሟን ባንደበታችን ጸጋዋን በሰውነታችን አድርግ ምረትህና ቸርነትህ ለዘላለም በእኔም በባሪያህ በሚሰሙህ በልጆች ሁሉ ላይ አድሮ ይኖር ልበ አምላክ ዳዊት አቤቱ ይቅር በለኝ ብሎ በጸለየበት በመዝሙር 50 ቁጥር 10 ላይ ባለው ቃል የቀናውን መንፈስ በውስጤ አድስ ብሎ ያ የእሴይ ልጅ የምድረ ኤፍራታው የቤተልሔሙ ቅዱስ ዳዊት ንስሐውን ወደ አንተ እንዳፈሰሰ አንተም በመረት አይንህ እንደተመለከትከው እኔንም ባሪያህን የሚሰሙን ሁሉ በመረት አይንህ እንድታይን ወዳንተ የለቱን ንስሐችንን እንጮሃለን የቀናውን መንፈስ በውስጤ አድስ ሰው ማለት ስጋ ነፍስ መንፈስ ነው ደመ ነፍስ ሌላው ደግሞ የሰው ልጅ የየለት ኑሮው አጠቃላይ ህይወቱ ካንተ ጋር መገናኘቱ መንፈሳዊ ህይወት ተብሎ ይጠራል። እንዲሁም ደግሞ ሶስተኛ አንድ ሰው ስለራሱ የሚሰማው በውስጡ ስላለው ያካባቢው ነገር በሚፈጥርበት መንፈሳዊ ተብሎ በሚጠራው መንፈስ የሚለው ቃል ሁኔታውን አኗኗሩን የደስታ ነው የሐዘን ነው የሚገለጽበት ነው። ስለዚህም አምላኬ ሆይ ሁሉንም አንተ ታውቃለህና በውስጣችን የቀናውን መንፈስ አድስ ንጹህ ልብ ፍጠርልኝ እንዳለ የቀናውን መንፈስ አድስ ያለው ደግሞ ህይወቴ ሁሉ አንተን የሚያምን ባንተ የሚደገፍ የቆሸሸ ያደፈ ኃጢአታዊ ህይወቴን ወደ ቅድስና ወደ መንፈስ ቅዱስ ለውጥልኝ ወደ አንተ ለውጥልኝ ነውና አቤቱ የቀናው መንፈስ በውስጤ አድስ በውስጣቸው አዲስ መንፈስ እሰጣለሁ በለህ የተናገረህ እግዚአብሔር ሆይ ያንተ ቅዱስ ነቢይ ሕዝቅኤል በምዕራፍ 11
ከቁጥር 19 እስከ 20 ባለው ቃል እንዲህ ይላልና የቀናውን መንፈስ በውስጤ ያድስልኝ በተዛዚ የሚሄዱ ዘንድ ፍርዴን የሚጠብቁና ያደርጉ ዘንድ አንድ ልብ ሰጣቸዋለሁ በውስጣቸውም አዲስ መንፈስ ሰጣለሁ ከስጋቸውም ውስጥ የድንጋውን ልብ አወጣለሁ የስጋንም ልብ ሰጣቸዋለሁ ነርሱም ህዝብ ይሆኑኛል እኔም አምላክ ሆናችኋለሁ ብለሃልና አቤቱ አምላክ ሆናችኋለሁ ካልካቸው አቤቱ ለኔ ለዘላለም አምላክ ይሁን ህዝብ ይሆኑልኛል እንዳልክ አቤቱ ከደጋግ ሰዎችህ ከነቢያት ከሐዋርያት ጋር እኔንም ደምረኝ ልጆች ትሆኑልኛላችሁ እንዳልክ አቤቱ ልጆች ብለህ ከመጠራቸው ቅዱሳን እኔንም ኃጢአተኛ ልጅህን ደምረኝ አባት ሆናቸዋለሁ ብለሃልና አቤቱ የቀናውን መንፈስ በውስጥ ያድሰህ አንተ ተቀምጠህበት አንተ ነክሰህበት ይህን የቆሸሸ ሥጋዬን አንተ አድረህበት የከብቶቹን በረት እንደቀደስከው ሰማያዊ መቅደስ ጋር አንድ እንዳደረከው የኔንም ልቡና አንድ ታደርገው ዘንድ አቤቱ ለዘላለም አባቴ ሁን የሰማይ አባቴ ሆይ ብዬ እንድጠራህ ጸሎቴም ወደ አንተ እንዲሰማ ኃጢአትና በደሌ ርኩሰቴ ከደመና በታች እንዳያስቀርብኝ አቤቱ አንተ አባቴ ሆይ ተቀበለኝ ይቅርታህና ቸርነትህን ሁሉ አድርግልኝ ብርሃነ ዓለም ቅዱስ ጳውሎስ የኤፌሶን ክርስቲያኖችን ሲያስተምራቸው በምዕራፍ 4 ከቁጥር 22 ጀምሮ እስከ 24 የተናገረው ቃል አቤቱ በልቤ እንዲኖር አድርግ እንዲህ ብሎ አስተምሯል ሐዋርያው ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ባይምሯችሁም መንፈስ ታደሱ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላልና ልበሱዎ ለሐዲስ ብእሲ ለበሰው ለእግዚአብሔር ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስን ልበሱት አዲሱን ሰው ልበሱት አለ። የቀደመ ጸበለስን በልቶ የወደቀ አዳማዊና ሔዋናዊ ሰውነቴን ቀድሰው የዲያብሎስን ምክር የሰማ እባቢቱን ያደመጠ የቆሸሸውን መንፈስ አንተ ለውጠው። አዎ ያቺ ሔዋን እናታችን የዲያብሎስን ምክር ሰምታ ሞትን አምጥታለች። የሷን መንፈስ ከውስጥ ያውጣው። የሚስቱን ድምጽ በመስማት አተብላ የተባለውን የበላ ያንን የስጋዊ አዳማዊ መንፈስ ከውስጥ ያውጣው። አሮጌውን ሰው አስወግዱት የሚጠፋውን አስወግዱት ብለሃልና አቤቱ አምላኬ ሆይ ቀድሰኝ ለውጠኝ። መልካም የሆነውን የሚናገረውን ቅዱስ ገብርኤልን አቤቱ ወደ እኔ ላከው ወደ ሁላችን ላከው አሮጌው ሰው ከውስጣችን ይወገድ ባይምሯችን መንፈስ እንድንታደስ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር እነሆ ሐሳብና ፍቃድ እንድንሄድ አቤቱ አምላኬ ሆይ አዎ የቆሸሸውን መንፈስ ከውስጥ ያውጣህ የቀናውን መንፈስ በጽድቅና በቅድስና ወደኔ መልሰው ባይምሯችሁ መንፈስ ታደሱ አለ ሐዋርያው። አዎ ባይምሯችን መንፈስ እንድንታደስ በአስተሳሰባችን እንድንቀደስ በሐሳብ ኃጢአት ይሰራልና የቀናውን መንፈስ በውስጣችን አድርገህ ደግ ነገር እንድናስብ መልካም ነገር እንድናስብ ቅንን ነገር እንድናስብ አንተ የምትወደውን መንፈስ በውስጣችን እንድታኖርልን አቤቱ ለምናሃለሁ ማጸናሃለሁ። አንተም አምላክ ሆይ የቀናውን መንፈስ በውስጣችን ታኖራለህ።
يكهواريات قدس بيتروس بركاتو يدربننا باندنيا بيتروس مرافان دكوتراها ولتلاي انديه بلو استمرونال لأونات يتعززاتشو قبزنات للي اللبت لو اندم ماماج موادد نفساتشو نانستاتشو ارس برساتشو كلباتشو اتبكاتشو تواددو على نفساتشو نانستاتشو أولو ساواريا أي إمرواتشوهن حساباتشوهن قدسو تالا باي إمرواتشو منفس تادسو على قدس بيتروس دقمو نفساتشوهن أنصتاتشو على عملاكوي أنت هلون تشلال لهن منفسين يمت قدس أنتنهن أولو سيالون ما من الله قدسو هواريا بيترو سيالون ما من الله يتبارك هواريا عند داويت قنجو هالله يكناون منفس باوستي عدس ني براسي ما متاوان داش نگري لمننا عبيتو أنت يكناون نگر لني لفترته عدر قلين عبيتو يكناون منفس باوستي عدس كتوات سكماتا كماتا مس كتوات هاتياتنا بدلني مالرك هجنا سراتن بيسا كندو يمتسنيننا انتا جنا ملاكي هوي نسهاني سرهات لسعدك ان لكدوسان هيدا لمنا لندني لالو هاتياتن يوشنونا عبيتو نسهين يلتون جوهتين تقبل يكناون منفس بوستي عدس አምላካችን እግዚአብሔር ሆይ የሚለምኑህን ወገኖችህን ሁሉ ልጆቹን ሁሉ ስማቸው እንዲህ ይያልን ወደ አንተ እንጮሃለንና አቤቱ የዕውቀት አይኖችን ስጠን ዘወትር አንተን ያዩ ዘንድ ጆሮአችንም ያንተን ብቻ ቃል ይሰሙ ዘንድ ሰውነታችንን ከጸጋህ ከጠገበይ ዘንድ ንጹህ ልቡናን ፍጠርልን ቸር ሰው ወዳጅ የምትሆን ሁላችን የምትወደን የሁላችን አምላክ ስለሁላችን በቀራንዮ አደባባይ ደምህን ያፈሰስክ አንተ ገናና አምላካችን ሆይ አባታችን ሆይ መድኃኒታችን ሆይ ፈጣሪያችን ሆይ ሰውነታችንን ውደዳት የማያዘነብል ንጹህ ሊናንም ስጠን አቤቱ አምላክ ሆይ ዘላለም እናመሰግናለን ላንተ ክብርና ምስጋና ይሁን አንተን አመነን ባንተ ጸንተን እንድንኖር በዘላለም በረከትህ ጎብኘን አምላኬ ሆይ አሁን የሰማሁትን ቃልህን ሌሎችም የየለቱን ሰሃቸው አድርገው ይሰሙትና ካንተ ጋር ይገናኙበት ዘንድ ለሌሎች ሰዎች እንዳዳርስ ኃይልህን ስጠኝ የሰማሁትን ሌሎች ሰዎች ባሉበት ቦታ እንዲደርስ ደግሞ ይህ አንተ በሰጠኸው ጥበብ የሰው ልጅ በሰራው በዚህ የሰው ልጆች ሁሉ ቃል እንዲሰሙ ሻለሁና አቤቱ ፍቀድልኝ አምላክ ሆይ ከዘላለም እስከ ዘላለም ምስጋና ላንተ ይሁን ያዛኝቱ የእናትህ ድንግል ማርያም ልጅም አይለኝ ምስጋና ለአብ ምስጋና ለወልድ ምስጋና ለመንፈስ ቅዱስ የለቱን ሳይ የኔ ኃጢአተኛው ጩኸት የቀናውን መንፈስ በውስጤ አድስ አምናለሁ አድሳችኋለሁ ተላለህና አድሰን ቀድሰን በእኛ ልብ አንተ ደረበት አሜን